ትዝታ ዛራዳ ቤተ ክርስቲያን ዋና ጸሐፊና የማዕከላዊ ሲኖዶስ ዋና ፕሬዝዳንት ነበሩ። በተጨማሪም የሦስቱ አብያተ ክርስቲያናት ማለትም የኦርቶዶክስ፣ የካቶሊክና የወንጌላዊት አብያተ ክርስቲያናት ጥምረት የጋራ ምክር ቤት እንዲቋቋም ከፍተኛ አስተዋጽኦ አድርገዋል። የጥምረቱም የመጀመሪያው ሊቀመንበር በመሆን አገልግለዋል። ዛሬ ስለኚህ መምህር ኢትዮጵያዊ ልንጨዋወት አስበናል። ለዋቢ መዛግብቶቻችን በኒያላ ኢንሹራንስ ኩባንያ በእናንተ ባርማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያዘለ ምስጋና እናቀርባለን። ለእምነት ነጻነት መከበር ጠንካራ አቋም የነበራቸው ቄስ ጉዲና ኩምሳ በደርግ ዘመነ መንግሥት ሲታሰሩና ሲፈቱ ቆይተው በመጨረሻም ታፍነው ከተገደሉ የሃይማኖት አባቶች መካከል አንዱ ነበሩ። በዚህ ረገድ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ቴዎፍሎስም ይጠቀሳሉ። ቄስ ጉዲና ቱምሳ ደርግ ክርስቲያናዊ እምነትን የሚጨቁን መንግሥት መሆኑን በድፍረት ሲቃወሙ ስለነበረ ነው የተገደሉት ይባላል። በሌላ በኩል ደግሞ በወቅቱ ከኦሮሞ ነጻነት ግንባር ጋር ግንኙነት ስለነበራቸው ነው የሚሉም አሉ። ቄስ ጉዲና ቱምሳ ከነበሩበት ዘመን የቀደመ አስተሳሰብ ነበራቸው። ስለ መምህሩ ሕይወትና አስተዋጽኦ ጥናት ያደረጉት ዶክተር አፈወርቅ ኃይሉ በመጽሐፋቸው የመምህሩ አስተሳሰብ በጭራሽ ከኦሮሞ ነጻ አውጪ ድርጅት ኦነግ ዓላማ፣ ተግባርና ሐሳብ ጋር እንደማይገናኝ መረጃዎችን በማሳየት አስረድተዋል። ቄስ ጉዲና ቱምሳ ማኅበራዊ ፍትሕ ሲዛነፍ እንቅልፍ ይነሳቸዋል። በእምነታቸውም ፍጹም የማይናወጥ ጽናት የነበራቸው ሰው ነበሩ። መምህር ጉዲና ቱምሳ ስለ ፌዴራላዊ አስተዳደር የነበራቸው አስተሳሰብ እንኳ ከኦነግ እምነትና አስተሳሰብ ጋር የሚገጥም ሳይሆን እሳቸው እንዲሆን የሚፈልጉት የጀርመኑን ፌዴራላዊ አስተዳደር አይነት እንደነበረ የዶክተር አፈወርቅ መጽሐፍ ይናገራል። ቄስ ጉዲና ቱምሳ የታዋቂው ፖለቲከኛ የባሮ ቱምሳ የሥጋ ወንድም ከመሆናቸው በስተቀር ስለ ሰው ልጅ ነጻነት፣ ስለ እምነት ነጻነት ወዘተ ከመስበክ በስተቀር የምንም አይነት የፖለቲካ ድርጅት ደጋፊና አባል አልነበሩም። ይህንን የሚሉ የሚበዙትን ያህል ደግሞ የመካነ ኢየሱስ ቤተ ክርስቲያንን የኦነግ ዋሻ አደረጓት የሚሉም እንደ ቀድሞ ፕሬዚዳንት ነጋሶ ጊዳዳ ያሉ ደግሞ ቄስ ጉዲና ለቤተ ክርስቲያን ሥራ በ1969 ወደ ጀርመን የመጡ ጊዜ ከኦነግ መልእክት ይዘው መጥተው ነበር። ከኦነግ ሴሎች ባንዱ አባል እንደነበሩ ሰምቻለሁ ብለው ዳንዲ በተሰኘ መጽሐፋቸው አስነብበዋል። ይህን አባባል ግን በቄስ ጉዲና ኩምሳ ሕይወትና ሥራዎች ላይ ጥናት ያደረጉት ዶክተር አፈወርቅ ኃይሉ ፍጹም የማይታመን የሰምቻለሁ አሉባልታ አፈታሪክ እንደሆነ ይገልጻሉ። ቄስ ጉዲና ቱምሳ በደርግ መንግሥት ወደ ውጭ አገር እንዲኮበልሉ የተጠየቁ ብቻ ሳይሆን እንዲመቻችላቸው ሁሉ ተደርጎ ነበር። እሳቸው ግን እኔ የማገለግለውን ሕዝብ ትቼ የትም ለመሄድ ፈቃደኛ አይደለውም ያሉ ጽኑና ጀግና አባት እንደሆኑ ብዙዎች ይመሰክሩላቸዋል። ቄስ ጉዲና ቱምሳ በ1921 ዓ.ም በዛሬው ምዕራብ ወለጋ ቦጂ በተባለ ስፍራ ተወለዱ። 10 ዓመት ገደማ ሲሆናቸው ወደ ትምህርት ቤት መሄድ ጀመሩ። ነገር ግን ትምህርት እንደጀመሩ ቤተሰቦቻቸው ከሚያምኑበት እምነት ጋር በመጋጨታቸው ከቤታቸው ተባረሩ። መንደራቸውን ለቀው ወደ ነጆ ሄዱ። ነጆ የሚገኘው የሚስዮን ትምህርት ቤት በአዳሪነት ገብተው እንዲማሩ ፈቀደላቸው። በአዳሪ ትምህርት ቤቱ 2 ዓመት ከቆዩ በኋላ ወደ ነቀምቴ ተጓዙ። በልጅነታቸው ከወላጆቻቸው ጋር ተጣልተው ምንም አይነት ድጋፍ ያልነበራቸው ቄስ ጉዲና ቱምሳ ነቀምቴ እያሉ ነበር የአባታቸውን መርዶ የሰሙት። እዚያን ጊዜ ትምህርታቸውን አቋርጠው ሥራ ጀምረው እህትና ወንድሞቻቸውን ወደ ነቀምቴ በማምጣት መርዳት ጀመሩ።
ቄስ ጉዲና ቱምሳ ትምህርታቸውን በልጅነታቸው ቢያቋርጡም ብልህነታቸውንም ያየ አንድ የውጭ አገር ዜጋ ወደ አሜሪካ በመሄድ ኮሌጅ ገብተው እንዲማሩ ሀሳብ አቀረቡላቸው። ከትምህርታቸው አለመግፋት የተነሳ ዩኒቨርሲቲው ሊቀበላቸው ፈቃደኛ አልነበረም። ነገር ግን በስተመጨረሻ ፈትኗቸው ሰውየው የዋዛ ስላልነበሩ ዩኒቨርሲቲው ተቀበላቸው። ብሩህ አእምሮን እንደታደሉ የሚነገርላቸው ቄስ ጉዲና በሉትራን ኖርዘርን ዌስተርን ቴዎሎጂ ሴሚናሪ ዩኤስኤ የሚሰጠውን ትምህርት በአጭር ጊዜ በብቃት አጠናቀቁ። በቅርብ የሚያውቋቸው ሁሉ የቄስ ጉዲናን የአእምሮ ብሩህነት፣ አርቆ ሀሳቢነትና ድንቅ አመራር ሳያወሱ አያልፉም። ደማቆቹ በሚል ርዕስ ሰለሞን ጥላውንና ስምረት ገብረ ማርያም የጻፉት መጽሐፍ ደግሞ ስለ ቄስ ጉዲና ቱምሳ ይህን አስነብቧል። ቄስ ጉዲና ቱምሳ በ1964 ዓ.ም በደቡብ አፍሪካ ያለችው ቤተ ክርስቲያን ምን ያህል የአፓርታይድ ተጽዕኖ አርፎባታል የሚለውን ርዕሰ ጉዳይ ለማጥናት ከሌሎች ስድስት ነጮች ጋር ወርልድ ሉተራን ፌዴሬሽንን በመወከል ወደዚያ ሄደው ነበር። የደቡብ አፍሪካው ጉዞ ሲታቀድ የፕሪቶሪያ መንግስት በቀለማቸው ሳቢያ ወደ አገር እንዳይገቡ ቪዛ ከለከላቸው። ነገር ግን የልዑካን ቡድኑ እርሳቸው ከሌሉበት ጉዞውን እንደሚሰርዝ ሲገልጽ ከፕሪቶሪያ መንግስት ይለፍ ተሰጥቷቸው ደቡብ አፍሪካ ገቡ። ለዚህ ችግር መፍትሄ ለማስገኘት ሲባል በወቅቱ በተፈጠረው ንትርክ ምክንያት ቡድኑ ወደ ደቡብ አፍሪካ መድረስ ከሚገባው በአንድ ወር ዘግይቶ ነበር የደረሰው። ቄስ ጉዲናን የመጀመሪያው የዘረኝነት ወላፈን ያገኛቸው የልዑካን ቡድኑ ወደ ጆሃንስበርግ እንደደረሰ ነበር። በአየር ማረፊያው የነበረው ምግብ ቤት የቀለም ልዩነት ያደርጋል። በባህሪያቸው አድላዊ አካሄድን አጥብቀው የሚቃወሙት ቄስ ጉዲና አሻፈረኝ በማለት በቀጥታ ወደ ነጮቹ ምግብ ቤት በማምራት ወንበር ስበው ተቀመጡ። የታዘዛቸው አስተናጋጅ ግን አልነበረም። በዚህም በአገሪቱ ውስጥ ያለው የዘረኝነት መርግ የቱን ያህል ከባድ እንደሆነ ተገንዝበዋል። ከአውሮፕላን ማረፊያ እንደወጡ ሆቴል ማግኘት ነበረባቸውና አብሯቸው ያለው ቡድን ወደ ተዘጋጀለት ማረፊያ እንዲያመራ ሲነገረው ብቻቸውን የተተዉት ቄስ ጉዲና ከቶም ይህን ግፍ ሊሸከም የማይችል ሕሊናቸው የተቃውሞ ድምፁን አሰማ። አሻፈረኝ በማለት ተቃወሙ። ይህን ያዩ አንድ ነጭ የደቡብ አፍሪካ ቤተ ክርስቲያን ካህን ከጆሃንስበርግ እስኪወጡ ድረስ ወደ ቤታቸው በመውሰድ ማረፊያ ሰጥቷቸው፣ ከዛም ቀጥሎ በሄዱበት የደርባን ከተማም ይሄው የዘረኝነት ችግር አብሮ ነበር። ይሁን እንጂ እዚያም ቢሆን ተቃውሟቸውን ከማሰማት አላረፉም። በዚህ የተነሳ የሚሰጣቸውን የሆቴል መስተንግዶና የዕለት ቀለባቸውን ላለመውሰድ ቁርጥ አቋም ወሰዱ። ቡድኑ ደርባንን ለመልቀቅ ታክሲ ሲጠይቅ የታክሲው ሾፌር ከነጮቹ ጋር መሳፈራቸው የማይቀር መሆኑን ሲያይ ጥቁር አላሳፍርም አለ። ጓደኞቻቸው ኢትዮጵያዊ መሆናቸውን ቢያስረዱም ፈጽሞ ሊቀበላቸው ፈቃደኛ አልሆነም። ወደ ትራንስፖርት ካምፓኒው ሲደወል ስራ አስኪያጁ ዲቃላ ነው ወይስ ጥቁር ሲል ጠየቀ። ከብዙ ንትርክ በኋላ በመጨረሻ ሊያሳፍራቸው ፈቃደኛ ሆነ። በደቡብ አፍሪካ ስላደረጉት ጥናታዊ ጉብኝት የተጻፈ ማጠቃለያ ሰነድ ቤተ ክርስቲያን በማኅበረሰቡ ውስጥ ያላትን ሚና የሚያመለክት ሲሆን ሰነዱ ደቡብ አፍሪካ የቱንም ያህል ሀብታም ሀገር ብትሆንም የተገፉ ጥቁር ነዋሪዎቿ እንደ ሰው እንደማይታዩና አንዳችም ዕድል እንደሌላቸው በማስገንዘብ በቤተ ክርስቲያን በኩል የውጭም ሆነ የአገር ውስጥ ትምህርት እንዲያገኙ፣ ማኅበራዊ እድገታቸው ላይ ትኩረት እንዲደረግ፣ የመድኃኒት አቅርቦት እንዲጨመርላቸው፣ የሙያና የቀለም ትምህርት ቤቶች እንዲከፈቱላቸው የሚያሳስብ ነበር። ቄስ ጉዲና በደቡብ አፍሪካ ያደረጉትን ቆይታ አጠናቀው ወደ ኢትዮጵያ ሲመለሱ ከኢትዮጵያ ሄራልድ ጋዜጣ በተደረገላቸው ቃለ መጠይቅ በደቡብ አፍሪካ ያየሁትን ዘረኝነት ከገመትኩት በላይ አስከፊ ሆኖ አግኝቼዋለሁ ሲሉ ተናግረዋል። ቄስ ጉዲና የኮሚኒዝም ስርዓት በኢትዮጵያ ውስጥ ከመታየቱ አስቀድሞ ከኋላው አዝሎ የሚመጣውን ችግር አስቀድሞ ተናግረው ነበረ። አለማመን ሲሰማ ወይንም ሲስፋፋ ስናይ መልሳችን ሁኔታውን መጨቆን ሊሆን አይችልም። እኛ ክርስቲያኖች
የማመን መብታችንና ማመን እንዲስፋፋ ያለን ምኞት እንዲከበር ከፈለግን የማያምኑ ሰዎችንና ሊያምኑ የማይችሉ ሰዎችንም መብት ማክበር አለብን። ሌላ አስተያየት ያላቸውን ሰዎች መጨቆን እነርሱን የማሳመን መንገድ አይደለም። ነገር ግን ማመናችንና እምነታችንን መቀጠል አለብን። በዓለም ተስፋ ለሌላቸውና ያለ አምላክ ለሚኖሩ በግብዝነትና በትቢት ሳይሆን በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ነገር ግን በየዋህነትና በፍርሃት ይሁን ተብሎ እንደ ተጻፈ መሆን አለበት ሲሉ ጽኑ እምነታቸውን አሳውቀዋል። ስላለማመን ተገቢ የሆነው ምስክርነት በእምነት መኖር ነው በሚለው ጽኑ መርሆአቸው የሚታወሱት ቄስ ጉዲና ቱምሳ ሁሉንም ነገር ከአንድ አንጻር ብቻ እያጠነጠኑ ሌሎች ሁነቶች በርን ዝግ ማድረግም አግባብ እንዳልሆነ እንደዚህ ይገልጻሉ። ሰውንና ዓላማን በግልጽነት እንድናቅ ከኛ ይጠበቃል። ዓለም በችኮላ የተሰራ የአቶሞች ክምችት ወይም የተዘጋ ነገር አይደለም። ሰው ቁስ አካል ብቻ አይደለም፣ ንቃተ ሕሊናና ስሜት ብቻ ያለውም አይደለም። በእግዚአብሔር መልክ ተፈጥሯል። ሰዎች ነጻነት፣ አንድ ነገር ፈጥሮ የመስራት ችሎታ፣ ክብርም አላቸው። ይህን ያገኙት ደግሞ ከእግዚአብሔር መልክ ነበር። ስለ ዓለምና ስለ ማቴሪያሊስት የተዘጋ እውቀት መያዝ ለሳይንስና ለተፈጥሮ በጣም አስፈላጊ የሆኑትን አንዳንድ ነገሮች መካድ ይሆናል በማለት ለአማኒው ማኅበረሰብ ምክንያታዊነትን ማስተናገድ ብልህነት እንደሆነ ተናግረዋል። የሐሳቦችንና የድርጊቶችን አካሄድ እንዲህ በየፈርጁ ያስቀመጡና እንደ ባለ አእምሮ መቀበል የሚገባን ሁኔታዎች ያመላከቱን ቢሆንም ከማርክሲዝም እምነት አኳያ ግን በተለይ ክርስቲያኑ ማኅበረሰብ ግብዝነት በሌለበት የእምነት መድረክ ላይ በቆራጥነት የመራመድ አብይ ተልእኮ ያለው መሆኑን በኮሚኒስታዊ መንግሥት ዋዜማ ላይ ተናግረዋል። ጌርግ ዴኬ የተባለ ጸሐፊ ዘ ሮል ኦፍ ጉዲና ቱምሳ ኢን ክሪቲካል ዲያሎግ ቢትዊን ማርክሲዝም ሶሻሊዝም ኤንድ ክርስቲያኒቲ በተሰኘ ጽሑፉ ቄስ ጉዲና እንደ ኢትዮጵያውያን ዘመን አቆጣጠር በ1967 ዓ.ም በዚህ ጉዳይ ላይ የተናገሩትን እንዲያስፍሮታል። ቤተ ክርስቲያን በምታምነው እውነትና በቁስ አካልነት መካከል አንዳች ማመቻመችም ሆነ እርቅ ሊኖር እንደማይገባ ግልጽ መሆን አለበት። ከዚህም የተነሳ ቤተ ክርስቲያንና የማርክሲዝም ፍልስፍና ከቶም አብረው መጓዝ የሚችሉበት ፈለግ የላቸውም። የማቴሪያሊዝም አስተሳሰብና የኑሮ ዘይቤ ከሚጨበጥ ሐሳብ ጋር ብቻ የተጎዳኘ ከቁስ የፈለቀ ሲሆን፣ የቤተ ክርስቲያን ሕልውና ግን ከላይ ከመጣው ከእግዚአብሔር መንፈስ ጋር የሚገኝ ነው። በብዙሃኑ አእምሮ ውስጥ ፈጽሞ ሊሄድበት አይቻልም በተባለ ሁኔታ ላይ በመራመድ ውጤት የማምጣት ጉዳይ ለቄስ ጉዲና የጸጋ ኃያል ይቆጠራል ቢባል ማጋነን አይሆንም። የኢትዮጵያ አብያተ ክርስቲያናት መተባበር ጉባኤ የተሰኘው ራእይ ከዚህ የአይቻልም ተግባራት መካከል ተፈርጆ በኋላ ግን ወደ እውነታ ከመጡት መካከል ሊመደብ ይችላል። በኢትዮጵያ ውስጥ ያሉ አብያተ ክርስቲያናት፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና የኢትዮጵያ ካቶሊካዊ ቤተ ክርስቲያንን ጨምሮ በጋራ በሆኑ ጉዳዮቻቸው ላይ አብረው የመሥራትን ራእይ ጸንሶ የተነሳው ጉባኤ በቄስ ጉዲና ያላሰለሰ ጥረት ሕልውና ያገኘ ቢሆንም ለልፈተ ሕይወታቸው ምክንያት ከሆኑት ነገሮች አንደኛው ሳይሆን አልቀረም። የመተባበር ጉባኤው መስከረም 1969 ዓ.ም ሲመሠረት ከመንግሥት ዕውቅና የጠየቀው ግን በ1971 ዓ.ም እንደነበረ ሰነዶች ያወሳሉ። በመተባበር ጉባኤው ውስጥ የነበሩት አንዳንድ የሃይማኖት ድርጅት ተወካዮች እንደሚናገሩት ከሆነ ይህ የእውቅና ስጡን ጥያቄ ለመንግሥት የሚዋጥለት ሆኖ አልተገኘም። በወቅቱ በርካታ የውጭ መገናኛ ብዙሃን በኢትዮጵያ ውስጥ የሃይማኖት ነጻነት እንደሌለ፣ አማኞችም እየታሰሩ እየተሰቃዩና እየተገደሉ እንዳሉ ቢዘግቡም መንግሥት ይህን ዘገባ ለማስተባበል ከፍተኛ ጥረትና ሙከራ አድርጓል። በ1970 ዓ.ም ሁኔታውን እንዲመረምር በመንግሥት የተሰየመው ኮሚቴ
የተለያዩ የአገር ውስጥና የውጭ አገራት የሃይማኖት ድርጅት ተወካዮች በተገኙበት በአፍሪካ አዳራሽ አንድ ስብሰባ ጠራ። በስፍራው የመተባበር ጉባኤው አባላትም ተገኝተው ነበር። ስብሰባው የተለያዩ ጥናታዊ ጽሑፎች የቀረቡበት፣ አካሄዱም መንግሥት በቀደደለት ቦይ የፈሰሰ ቢሆንም በመጨረሻው ተናጋሪ በቄስ ጉዲና ቱምሳ ንግግር ግን ብርቱ የሆነ ተግዳሮት ጠበቀው። ቄሱ በጉባኤው ላይ የተነገረው ቅጥፈት ሁሉ እንዳሳዘናቸው ከገለጡ በኋላ በኢትዮጵያ ውስጥ እሳቸው እስከሚያውቁት ድረስ የሃይማኖት መረገጥና የምዕመናን ስቃይ እያየለ መምጣቱን ስፍራና ቦታ ጠቅሰው የተፈጸመውን ግፍ ሁሉ እየዘረዘሩ ባስቀመጡት መረጃ ሐቁን አወጡ። የስብሰባው አካሄድ ከታለመለት ፈር እያፈነገጠ መምጣቱ ያስደነገጠው ደርግ ሁኔታዎችን በማረጋጋት ጉባኤውን የበተነ ቢሆንም ቄስ ጉዲናን ግን በመንጋጋው ለማድቀቅ ጥርስ ውስጥ አስገባቸው። ለህትመት ባልበቃው የሀብታሙ ቡላ ሥራ ውስጥ የተካተተው አንድ ጽሑፍ እንደሚያብራራው ጥቅምት 1971 ዓ.ም የመንግሥት አካላት ቄስ ጉዲናን በመጥራት አብዮቱን መቃወማቸውንና ተቃዋሚ የፖለቲካ እንቅስቃሴም የሚደግፉ መሆናቸውን ከገለጠላቸው በኋላ ያም ሆኖ ከመንግሥት ጋር የሚተባበሩ ከሆነ አንድ ዓለም አቀፍ ኃላፊነት ሊሰጣቸው እንደሚችል በመግለጽ ቢያባብላቸውም ቄስ ጉዲና ግን ፈጽሞ አልተስማሙም። ባለቤታቸው ወይዘሮ ፀሐይ በኋላ ላይ እንደተናገሩት ወታደራዊ መንግሥት ከአገር ውጭ ሄደህ ገንዘብ ጠይቅልን በማለት ሊያግባቧቸው ሞከሩ። ከጽኑ መስመራቸው የተነሳ ሊሳካላቸው እንዳልቻለ ይናገራሉ። በአንድ ወቅት ለሴት ልጃቸው በጻፉት ደብዳቤ ከዚህ የሰውን መብት በሰፊው ከሚረግጥ መንግሥት ጋር ከመሥራት ሞት ይሻለኛል በማለት አቋማቸውን ገልጠው ነበር። ሐምሌ 21 ቀን 1971 ዓ.ም በሥራ ተወጥረው ዋሉ። ምሽት ላይ በካዛንችስ አካባቢ በሚገኘው ኡራኤል መካነ ኢየሱስ የወንጌል ስብከትና አስቀድሞም በዚያ ቦታ ሌሎች ተግባራትን ያከናውኑ ስለነበረ እረፍት አልነበራቸውም። በዕለቱ የሆነውን ሁሉ ሴት ልጃቸው ሌንሴ እንዲህ ስትል ተናግራ ነበር። በዕለቱ ሊሰበክበት የተዘጋጀበትን የወንጌል ክፍል ካነበበ በኋላ ዳግመኛ የሚያስሩኝ ይመስልሻል ሲል ጠየቀኝ። ፈጽሞ ሁለተኛ ወደ እስር ቤት አይመልሱህም በማለት መለሱ። እርሱም አየሽ፣ ከዚህ ቀደም በሰበክኩበት ክፍል ላይ ነው ዛሬ ማታ የምናገረው አለኝና ወደ ተግባሩ ሄደ። የወንጌል መልእክት አሰምተው ከቤተ ክርስቲያን ከወጡ በኋላ የተከሰተውን ሁኔታ ደግሞ ባለቤታቸው ወይዘሮ ፀሐይ እንዲህ በማለት ተናግረው ነበር ይላል ደማቆቹ መጽሐፍ። ከስብሰባው በኋላ ወደ ቤታችን ለመሄድ መኪናችን ውስጥ ገባን። ከዚያ ወደ ዋናው ጎዳና የሚያመራውን መንገድ እንደያዝን የፖሊስ መኮንኖችና በርካታ የወታደር ጅቦች መንገዱን ዘግተው ታየን። ከኋላችን ሁለት ተሽከርካሪዎች ተከትለውናል። ወደፊት ለመሄድም ሆነ ወደ ኋላ ለመመለስ አልተቻለንም። እንድንቆም አዘዙን። ከመኪናው የኋላ ወንበር የተቀመጠችውንና አብራን የነበረችውን አንዲት ሴት ጎትተው አወጧት። ከዚያም ቦርሳዬንና ከመኪናው ውስጥ ያገኙትን ሁሉ ወሰዱ። ወደ ሌላ መኪና እንድገባ ካስገደዱኝ በኋላ ባለቤቴንም ሌላ ተሽከርካሪ ውስጥ ገፍተው አስገቡት። ከዚያ በኋላ ጉዲናን አላየሁትም። ወይዘሮ ፀሐይ የያዘችው መኪና ወደ ደብረ ዘይት መስመር ከነፈች። በመጨረሻም በአውላላ ሜዳ ላይ ከመኪናው እንዲወርዱ አዘዟቸው። ሰዓቱ የመሸ በመሆኑ ወይዘሮ ፀሐይ የት እንዳሉ አላወቁም። ከወዲያ ወዲህ ተቅበዘበስኩ። በመጨረሻም አንድ የነዳጅ ማደያ ስፍራ እንደደረስኩ ሰራተኞቹ በከተማ አውቶቡስ ወደ ቤቴ የሚደርስበትን 15 ሳንቲም እንዲሰጡኝ ጠየቅኳቸው። የነዳጅ ማደያው ባለቤት እንዲያወኝ ሲያየኝ ምን ነው ምን ነካሽ ሲል ጠየቀኝ። አሁን ልናገር አልችልም ስል መለስኩ። አንድ ብር ሰጠኝ። ቤት እንደደረስኩ የተሰማኝ ልክ አንድ የመሬት መንቀጥቀጥ አካባቢውን አምሶ እንዳበቃ ያህል ነበር። ቤተሰቦቻቸው ቄስ ጉዲናን ለማግኘት በርካታ ጥረቶችን አደረጉ። ከወህኒ ወህኒ፣ ከፖሊስ ጣቢያ፣ ከከተማ ከተማ ተንከራተቱ። ፍንጭ ግን አላገኙም። በዚያው ሰሞን ደርግ ባለቤታቸውን ወይዘሮ ፀሐይን አሰራቸው። የደርግ መንግሥት እንደወደቀ ፍለጋው እንደገና ቀጥሎ በርካታ ጥረቶች ተደረጉ። ሆኖም አየሁኝ የሚል ሰው አልተገኘም ነበር።
በመጨረሻም በወታደራዊ አገዛዝ ዘመን ከፍተኛ ባለሥልጣን የነበሩትና ሥልጣናቸው ከደህንነት ጋር የተያያዘው ኮሎኔል ተስፋዬ ወልደ ሥላሴ ከጊዜው ርዝመት የተነሳ ትክክለኛ ቦታውን ለይተው ባያሳዩም ቄስ ጉዲና የተቀበሩበት ስፍራ ግን ልዑል አስራተ ካሳ ግቢ እንደነበረ ተናገሩ። በመጨረሻም ቦታው እዚህ ነው ባይ ስለጠፋ ተስፋ ተቆረጠ። ወታደር ከበደ አማረ የአፋልጉኝ ጥያቄውን በሬዲዮ እንደሰማ የተቀበሩበትን ስፍራ ለማመልከት ከደሴ ተነስቶ መጣ። በመጀመሪያ ያመነው ሰው አልነበረም። የመንግሥት አካላት ካነጋገሩት በኋላ የሆነው ሁኔታ ወይዘሮ ፀሐይ እንዲህ በማለት ገልጸውት ነበር። ከደህንነት ቢሮ ስልክ ተደወለልኝና ከበደ አማረ የተሰኘ ሰው ቄስ ጉዲና የተቀበሩበትን ቦታ እንዴት እንደታሰሩና እንዴት እንደተገደሉ ለማሳየት ፈቃደኛ ሆኖ መጥቷል አሉኝ። ማናችንም አላመንም። ሆኖም አብረን ተጓዝን። ተገድለው የተቀበሩበትን ቦታ አመልክቶን ቁፋሮ ተጀምሮ 1 ሜትር ሳይርቅ አጽማቸው ተገኘ። በራስ ቅላቸውና በግዙፍ አቋማቸው እንዲሁም በደህና ይዞታ በነበረው የእግር ሹራባቸው ለየናቸው። እንደ ከበደ አማረ አባባል ቄስ ጉዲና ታፍነው በተወሰዱበት ምሽት የተገደሉት በገመድ ታንቀው ነበር። ሰኔ 21 ቀን 1984 ዓ.ም የቄስ ጉዲና መገደል ይፋ ሆነ። ይህን ተከትሎም አጽማቸው በክብር የሚያርፍበት ሁኔታ ይሰናዳ ጀመር። በቀብር ሥነ ሥርዓት ወቅት በርካታ ሰዎች የተገኙ ሲሆን ታዋቂ ሰዎችም ስለ ስብዕናቸውና ስለ ተጋድሏቸው የሚያውቁትን ተናግረዋል። የሃኖቨር ጳጳስ ቄስ አርተር ዋልተር በቀብሩ ሥርዓት ላይ ተገኝተው የቄስ ጉዲናን የሕይወት ፈለግና የሰማዕትነት ተጋድሎ ባመላከተ ማስታወሻቸው እንዲህ ሲሉ አስፍረዋል። አትርበድበድ፣ ወደ ማዕበሉ ግባና እርምጃ ውሰድ። በፍጹም ታማኝነት ትእዛዛቱን በምትጠብቅለት በእግዚአብሔር ታመን። በዚህ ጊዜ የነጻነትና የድል መንፈስ በልዩ ሐሴት ይቀበሏል። ዲያትሪች ቦንሆፈር የተባሉ ጀርመናዊ የትምህርተ መለኮት ምሁር እንደ ቄስ ጉዲና ቱምሳ ሁሉ በአሸባሪውና በአረመኔው የናዚ መንግሥት እጅ በወደቁ ጊዜ ከፍ ብለን የጠቀስናቸውን ቃላት ጽፈዋል። ሐሳቦቹ ነጻነትና እውነተኛውን ነገር ማከናወን መዛመዳቸውን ያስረዳሉ። ውከትና ስደት በበዛበት ጊዜ ነጻነት የሚገኘው አንድ ግለሰብ ራሱን ለዓላማው ዋጋ አድርጎ ሲያቀርብ ብቻ ሲሆን፣ ሰዎች ሲገፉ የወንጌል አገልግሎትና የቤተ ክርስቲያንን ምስክርነት በአመፅ ብዛት ሲገታ ጠንካራ ውሳኔና የማያወላውል አቋም መውሰድ ያስፈልጋል። የአስተሳሰብ አቅጣጫዎችን ማብዛት የግድ አያስፈልግም። ነጻነት እውን የሚሆነው እርምጃ በመውሰድና ለእውነት በመቆም ብቻ ነው። የብዙዎችን ሕይወት ፍርሃት ስለገዛው ከኃላፊነታቸው ለመሰናበት ተገደዋል። የሞት ብርታት የሚገለጠው እዚህ ላይ ነው። በ1966 ዓ.ም የፈነዳው አብዮት ባመጣቸው ትርምሶች ውስጥ ቄስ ጉዲና ቱምሳ እውነተኛ የቤተ ክርስቲያን መሪ መሆናቸውን አረጋግጠዋል። በእግዚአብሔር ሐሳብ ላይ በመጽናት ያለ ፍርሃት የሆነ እርምጃ ለመውሰድ ልባቸው የቆረጠ አቋም ሊወስድ ተገዷል። ለሰው ልጆች በነበራቸው ፍቅር በመመራት በተለይም ለተገፉት በጣር ላይ ለወደቁትና ለቤተ ክርስቲያናቸው ሲሉ በተዋረዱት ፍቅር ተመርተው አቋም ለመውሰድ በቁ። ከካህናትና ከሥራ ባልደረቦቻቸው ጋር በመሆንም የሰውን ሕሊና በክህደት መንፈስ ለማጥመቅ የቆመውን ማርክሳዊ ሥርዓት በቆራጥነት ተጋፍተውታል። በሕይወታቸው ላይ ከባድ የስጋት ደመና ባንዣበበ ጊዜም እንኳ በኢትዮጵያ ውስጥ የቤተ ክርስቲያን እውነተኛ እረኛ ሆነው መቆየትን መረጡ። ይህ ውሳኔ እርሳቸውንና ቤተሰባቸውን ውድ ዋጋ ጠይቋል። የደቡብ አፍሪካው አቡን ዴዝሞንድ ቱቱ በበኩላቸው እንዲነበብ ያስተላለፉት መልእክት ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና የሚለውን ነበር። በእርግጥ እነዚህ ሁሉ ሁኔታዎች ከመከሰታቸው ቀደም ብሎ በርካታ ወዳጆቻቸው ከኢትዮጵያ የሚወጡበትን መንገድ ያመቻቹላቸው ቢሆንም በክህነት በሚያገለግሉት ሕዝብ ፊት ሰማዕትነትን መቀበል የመረጡ እኒህ ቄስ ከየአቅጣጫው እየጎረፈ የመጣውን ሞት የተጋፈጡት ከኢትዮጵያ እንድወጣ የሚያደርገኝን ኃጢአት አልሠራው በማለት ነበር ሞተውም ያሸነፉት። ይህ አማንያንን በማቀፍ የሚያምኑት ስልጡን አማኝ
በማያምኑ ሰዎች የመግደል እምነታቸው ሳይሞት መንገዳቸው ተደናቀፈ። ፍትህ ፈላጊ የእውነት ጠበቃ፣ ካህን ተጋዳይ የእግዚአብሔር ዕቃ፣ ጉዲና ቱምሳ ላመነው ኖረ፣ በነፍስ በሥጋ ተወዳደረ።